ልክ የገባን ቀን ሬስቶራንት ዝግ ነው ብዙ ነገር እዛ ከሌላው ሀገር ብዙ ኤዥያ ነው ይሄ ምግባቸው ፓክዶ ነው ላይ ማሞቂያ ላይ ገብቶ ወዲ የሚበላ አይነት ምግብ አላቸው ከዛን ገዛን ሱፐርማርኬት ላይ ያለው ሱ ብቻ ነው እና እሱን ገዝተን ከዛ ጃፓንኛ ነው ስንት ደቂቃ ታረገዋለ ምን ምናውቀው ታሪክ የለም ሆቴሉ ላይ ሎቢ ላይ አለ ራሱ ማሞቂያ ሰው ሄደን እያለፈ ያለ ሰው ጠይቀን ሙሉን ምግብ አሞቃለን ሄደች ማለት ነው እና በተለይ እንደዚህ በጣም ጊዜ ታይት በሆነበት አገር እንደዚህ እንትን ሲሆኑ በጣም ያስገርመሃል ስለ ሰዎቹ በጣም በሚገርም ሁኔታ ፖላይት ናቸው እና ታይም ላይ ደግሞ በጣም ብዙዎቹ ቀጥሮ ነበረልና በጣም ሻርፕ ናቸው ያህል ታይምንም ሪስፔክት እንደሚያደርጉ ያሳይሃል ብዙ ብትን ሰዎች ቀጠሮች ነበሩን ሌላ ሰው ተቀጣጥረን ሌላም የምናገኘዋለና እንዴት ታይም ዩቲላይዝ የሚያደርጉበት ሪስፔክት የሚያደርጉበት መንገድ ለእድገታቸው ምን ያህል ምክንያት መሆኑን ያሳይሃል እሱም ነገር እና የርኩበት ያው ለቡና ኤክስፖ ነው ነ እንደ ማንኛውም ኢትዮጵያዊ ኢትዮጵያዊ

ይህ መሪ ነው እንዴት ናችሁ ናችሁ ዛሬ በአዲስ ሳይሆን ከዚህ በፊት ተቀርጸናል ሌላ ሾ እና ግን ሁለታችንም ኢንትረስቲንግ የሆነ ጊዜ ያሳልፈን የመጣ ነው ከቢዝነስ ትሪፕ እኔ ጃፓን ነበርኩኝ ጥጋቡ ደግሞ ዱባይ ነበረ ትንሽ የነበረንን ጊዜ ምን እንደተማረን ምን አዲስ ነገር እንዳየን ከነዚ ሀገሮች ኢቨንቱ ሲሄድንበት ምንድን ነው ሁለታችንም ለኢቨንት ለስራችን ኢቨንት ነው እኔ በቡና እሱ ስታርታፕ ላይ ሶ ከጥጋቡ ልጀምር መሰለኝ ጥጋቡ እንዴት አየው ግን ላይክ ከዚህ በፊት ዱባይ ሄደ ነበረ እና እንዴት ነው ጀነራል ከስለ ጉዳይ ከማውራታችን በፊት አይ ጊዜ ነው የሄድኩት ዱባይ እና ዱባይ ብዙ ጊዜ የሚታወቀው የሆነ ሰዎች ጫማ ልብስ ምናምን እቃም የሆነ ሸቀጥ ምናምን አርግ ነበረ እንጂ የሚወስደው አሁን እጄ ሳየው በጣም የሚገርብ ነው አብዛኛው ቢግ ካምፓኒስ የአፍሪካ ና የሚድል ኢስት ቢሮዎቻቸው እዛ ነው ወዲችኤል ይሁን አማዞን ይሁን ማይክሮሶፍት ይሁን ብዙዎቹ ኢቨን አንዳንዶች አሁን የተቀጠቀሽ ድርጅቶች አፍሪካ ውስጥ እየከፈቱ ያለዋሉ የአፍሪካ ሪኮርተራቸው ግን የሚድል ስት ና የአፍሪካ እዛ ነው ቢሮቸው ላይክ ብር ያላቸው ሰዎች ብቻ አይደለው። በጣም ጭንቅላት ያላቸው ሰዎች ናቸው ይሄ ቢዝነስ የምትሰራበት ሁኔታ ሁሉም ሰው ላይክ ከተለያየ ዓለም ወደ ሆነ ማርስ አይነት የሄደ ሰው ነው የሚመስልህ ከተለያየ ማህበረሰብ የተሰበሰበ ሁሉም ኢኩሊ በኩል ሚንቀሳቀሳሸዋ ምናም ስላለ ነው ማርስ ያልከው ግን ወይስ ምንምንሽ ግን እንትኑ ይሄ ቢሎንግነሱ ከየትን ቦታ ብትሄድ በጣም ያው ኢሚዲክት የሚመጣ ይመስለኛል ምታየው የሆነ ግሩፕ አይደለም ከተለያየ የመጣ በጣም ዳይቨርስ የሆነ ሁሉም ደግሞ በአንድ አይነት መልክ በአንድ አይነት ክብር ከስራ ጋር የተያዘ በነፃነት የሚንቀሳቀስበት የሚሰራበት ነው እና በጣም በጣም ገርሞኝ ነው የመጣወት የእርክበት ጉዳይስ ስለምን ነበረ እንዴት ነበረ የስታርታፕ ኢቨንት ነበረ እንዴት አገኘ ምን አይነት ካምፓኒዎችን አየ ምን ተማርክ ከዛስ ጃይቴክስ ይባላል ጃይቴክስ ግሎባል ይባላል እሺ አይ ቲንክ በአለም ላይ ካሉ ቶፕ ሁለት ወይም ሶስት ቢገስት የሚባሉ የቴክ ኢቨንት ነው ስታርትፖች አሉ አንድ አዳራሽ ነው የሚይዙ ስታርትፖች ግን ሰባት አዳራሽ አለ በአለም ላይ ትላልቅ የሚባሉ ካምፓኒዎች ሁሉም ማይክሮሶፍት ህዋዌይ ፍላይንግ ካር ፕሮዲስ ያደረጉ ካምፓኒዎች ሁሉም በቃ ስፔስ ይወስዳሉ በአለም ላይ ትላልቅ የሚባሉ ካምፓኒዎች የሆነ አዳራሽ ላይ አሉ ስታርትፖች የሆነ አዳራሽ ላይ አሉ። አንዳንድ ሀገሮች ደግሞ ሀገራቸውን ፕሮሞት የሚያደርጉ ለምሳሌ ሳውዝ አፍሪካ የሆነ ትልቅ ስፔስ ላይ ይዘው ነበር ብዙ ሌሎች ሀገሮችም ነበሩ እና እንደዚህ የሆነ ትልቅ ኢቨንት አይቻላቅም እስካሁን ባለኝ ኤክስፔሪንስ እኛም ከኢትዮጵያ ወደ 1አአምስት አይ ቲንክ 1ስድስት የሚሆኑ ካምፓኒዎች እና የመንግስት ተወካዮች አንድ ላይ ሄደን ሁነን ሄድ ነው ቢ በመሪ ምን እናደርጋለን እዛ ላይ የሄዱ ሰዎች ባጭሩ የካምፓኒዎቻቸውም እንደሚሰሩ ፕሮፋይሎቻቸውን በቀጣይ ኤፒሶዶቻችን ላይ ባጭሩ ባጭሩ ሼር የምናደረግ ይሆናል በጣም ኢንትስቲንግ ካምፓኒዎች እዛ ላይ ስለነበሩ ቢ አንዳንዶቹ በፐብሊክሊ ማሰማቸው አይነት እዛ ላይ ስለነበሩ የሄድ ነው እንግዲህ ስታርታፖችን ፕሮሞት ለማድረግ ኢንቨስተሮችን ሚት ለማድረግ እና ከሌላ ጋር የመጡ ስታርታፖች ደግሞ አይተን ለመማር ነው በጣም አሪፍ ነበረ ነው ግን በጣም ያስገረመ ድርጅት ካየኸው ዛ ኤክስፖ ላይ ከነበረ አብዛኛው የሆነ የፈጠራ ናቸው የቴክኖሎጂ ናቸው እና ፊቸሪስቲክ የሆኑም አሉ አሁን ፍላይን ካር ላይክ ሲበር መኪና ግን ያው የዛሬን 1አምስት ዓመት አስበ ነው የሚሰሩትና እና የቱ ነው በጣም ያስገረመ ቢ ኢትዮጵያዊ ስለሆነ ይመስለኛል አንድ የሚባል ከሙሉ ከኢትዮጵያ ወደ ከኬንያ ከኢትዮጵያ ወደ ውጭ ሀገሮች ወደ ወደ አሜሪካ አውሮፓ እቃ አንድ የሚያስደርግ አንድ አዲስ አፓል ሁለት አይ ቲንክ አንድ ኬንያዊ ጥቁር አንድ ነጭ እና አንድ ደግሞ ኢትዮጵያዊ ኢዩኤል የሚባል ፋውንድ ያደረጉት ካምፓኒ አንዱ ሚቲንግ ከነበረኝ ካገኘኋቸው መካከል እነሱ ናቸው ምንድነው የሚያደርጉልህ ሁሉም ደሊቨሪ ካምፓኒዎች ዲችልም ጨምሮ ፌዴክስን ጨምሮ ከኢትዮጵያ ሺፕ የሚያደርጉ ካምፓኒዎችን አግሪጌት ያደረጉና ጥሩ የሆነ ዋጋውን ፒክ እንድታደረግ እድል ይሰጠዋል ከዛ እዛም ደግሞ ኮምፕሊት የደሊቨሪ ኤክስፐሪንስ ይሰጠዋል እንዳሁም ከኛ ጋር የኢትዮጵያ ደግሞ ዶሜስቲክ ደሊቨሪው ላይ ፓርትነርሽፕ የተወሰነ ስቴጅ አውርተናል ቢ ንግ ዊክስ ፋይናይዝ እናደርገዋለን ያስባለው አንዱ ኢንትስቲንግ አየሁት ያን ነው ኦል ደሊቨሪ ካምፓኒስ ስፔሻ ኢንተርናሽናል ሽፕ የሚያደርጉትን አግሪጌት የሚያደርግ ኢትዮጵያ ኮፋውንደር የሆነውን ካምፓኒ አይቻለው ኢንስቲንግ ላይ በጣም ደስ እኔ ደግሞ ኢትዮጵያውያን ሲሆኑ በጣም ደስ ይለኛል በተለይ በፊት ብዙ ጊዜ ብዬ ያለው አለም አቀፍ ሜዳ ላይ ሲጫወቱ በብዝነስ ማየት በጣም ደስ ይለኛል እዚህም ኢንተርቪው ያደርገን ነበረ ብዙ ሰዎችን አለም አቀፍ ሜዳ ላይ እየተጫወቱ ያሉ ብዝነስ ላይ ሌላ ሞር ኢንትስቲንግ ነገር አለ ከዛ ጋር በተያያዘ ግን ያንተን ትንሽ እናወራና ከዛ በኋላ ሼር አረጋለ እሺ እኔ ያው ጃፓን ነበርኩኝ በጣም ን ከርኩባቸው ሀገራት በጣም የተለየ ሀገር ነው ብዬ አስባለሁ ከካልቸር አንጻር ከሰዎቹ አንፃር በጣም አድቫንስ የሆነ ሀገር ነው እና ግን በጣም እንትን ያለኝ ያስገረመኝ ነገር እንዴት ፖላይት መሆናቸው በጣም አስገርሙኛል አንድ ትልቅ ኮፕሬት ጋር ቡና ላይ የሚሰሩ ድርጅት ጋር ናቸው ስለ በብዙ ካምፓኒ ከነሱ ስር አለ ለምሳሌ አይሱዚ ራሱ በእነሱ ስር ነው ያለው ምን ያህል ማሲቭ መሆናቸው ሰዎቹ ልክ አንተን ይሸኝኋል እስከ ሊፍቱ ከሸኙ በኋላ እንዲጎንበስ ብሎ የሚጠብቁት ማለት ነው በር እስኪ እና በጣም ጨነቀኝ ግድብ እና በጣም ነው ያስገረመኝ ምን ያህል ፖላይት እንደሆኑ ምን ያህል ሬስፔክትፉል እንደሆኑ ከመንገዳቸው ወጥተው ነው አንዳንድ ነገር አሁን ልክ የገባን ቀን ሬስቶራንት ዝግ ነው ብዙ ነገር እዛ ከሌላው ገር ብዙ ኤዥያ ነው ይሄ ምግባቸው ፓክዶ ነው ለማይክሮዌቭ ላይ ማሞቂያ ላይ ገብቶ ወዲያው የሚበላ አይነት ምግብ አላቸው ከዛን ገዛን ሱፐር ማርኬት ላይ ያለው ሱ ብቻ ነው እና እሱን ገዝተን ከዛ ጃፓንኛ ነው ስንት ደቂቃ ታረገዋለ ምን ምንም የምናውቀው ታሪክ የለም ሆቴሉ ላይ ሎቢ ላይ ያለ ራሱ ማሞቂያ ሄደን እያለፈ ያለ ሰው ጠይቀን ሙሉን ምግብ አሞቃለን ሄደች ማለት ነው እና በተለይ እንደዚህ በጣም ጊዜ ታይት በሆነበት አገር እንደዚህ እንትን ሲሆኑ በጣም ያስገርመል ስለ ሰዎቹ በጣም በሚገርም ሁኔታ ፖላይት ናቸው እና ታይም ላይ ደግሞ በጣም ብዙዎቹ ቀጥሮ ነበረልና በጣም ሻርፕ ናቸው ላይክ ታይምንም ሪስፔክት እንደሚያደርጉ ያሳይሃል ብዙ ላይክ ብትን ሰዎች ቀጠሮች ነበሩን ሌላ ሰው ተቀጣጥረን ሌላ የምናገኘዋለና እንዴት ታይም ዩቲላይዝ የሚያደርጉበት ሪስፔክት የሚያደርጉበት መንገድ ለእድገታቸው ምን ያህል ምክንያት መሆኑን ያሳይሃል እሱም ነገር እና የርኩበት ያው ለቡና ኤክስፖ ነው እንደ ማንኛውም ኢትዮጵያዊ እኔ ማለትደኢትዮጵያ ብዙሰውስለሚሄድእ ማልገጥ እና ያ ለዛ ኔ እድኩት እና በጣም ደስ ይላል ብዙ ሰዎችን ማግኘት እ ያለው ኢትጵያም ከኢትዮጵያም ብዙ ሰዎች ሄደዋል በጣም ብዙም ባይሆኑም የተወሰኑ ሰዎች አሉ እዛ እና በጣም ፕሮዳክቲቭ የሆነ ትሬድ ሾው ነበር ብዙ የቡና ብቻ ነው ይሄ የሚለየው አብዛኛው ጊዜ አብዛኛዎቹ ወይ ከቡና ከሻይ ጋር ይገናኛሉ ወይ የሆነ የቡና ብቻ ትልቁ ኤዥ ውስጥ ያለ ነው ይሄም እና በጣም ኢንትረስቲንግ ነበረ ብዙ የቡና ካልቸሩ ትልቅ ነው ጃፓንም በጣም ቡና ይጠጣል እና በጣም በጣም ከፍ ያለ ቡና እስከ ዝቅ ያለ ቡና በጣም ይጠጣል እና ጃፓንም ትልቅ ማርኬት መሆኑን እንድረዳ አርጎኛል ለቡናም ያላቸው ትልቅ ሬስፔክት አለ እኛ ከምናከብረው በላይ ይመስለኛል ቡና የሚያከብሩት ስቴሰውንምሰውንም በጣም ዲሲፕሊን ትጠላለ እና በጣም በጣም አሪፍ ጊዜ ነበረ በእኔ በኩል ናይስ ላይክ እዛ ላይ አይተው ከነዚህ ኤክስፐሪንሶችን ወደኸው በቃ እዚህ ፕራክቲካሊ ማድረግ እፈልጋለሁ የምትለው የሆነ አንድ ነገር ፒክ ማድረግ የምትችለው ነገር አለ ጃፓን ላይ ያየትና ማድረግ የምፈልገው ከሰዎች ባህሪ ሊሆን ይችላል ከቢዝነሱ ሊሆን ይችላል ኒግ ያ ላይክ ይሄ ካልቸር አሁን እነሱ የአገር ካልቸር ነው የፈጠሩት እና አይ ካን ወንቱ ቢልት እንደዚ አይነት የካምፓኒ ካልቸር ገና ስትገባ አሁን ልክ እነሱ ጋር ለገና ኤርፖርት ስትገባ የሆነ እንትን አለ የኮቪድ ምናም የሆነ ነገር ሞልታ አፕ ዳውንሎድ አድርገ ነው እና ጊዜ አልነበረኝም ሄጄ ነው እንትን ያልኩት ግን እዛ ያስቀምጠዋሉ ላ እና ቁጭበል ብለው ያንን አሲስት አድርገው የሚገባውን አስገብተው ሶ ያላቸው እንትን ራስዎ ወንግ በራስ ቀምጣውልሃል ማለት ነው የሆነ ነገር ፊላውት አርገት እንድትነሳ እዛም አጠገብህ ያሉት ፊላውትም ምስታረግ ሁሉንም ነገር ያሳዩሃል እና ከኤርፖርት እስከ አገሪቷ ውስጥ ያለው እንትን የሆነ ከነ ላይክ የአንድ ካምፓኒ ካልቸር ነገር ነው እና ያንን ነው የተመኘውት ዩ ኖ ላይክ አይ ዊሽ የሆነ ሰው ካምፓኒ ይገብቶ ከስተመር ሆኖ የከስተመር ጀርኒ እስኪወጣ ያለው እንደዚህ አይነት ቢሆን ደስ ይለኛል ዩ ኖ እነዚህ ሰዎች ከልጅነታቸው ጀምሮ የተገነባ ካልቸር ሊሆን ይችላል እንዴት እንደገነቡትም አላቅም ግን ያንን ተምር ያለው ያንንም እመኛለሁ እኛ ማንም ይሁን ይምጣ የኛ መስሪያ ቤት የሆነ ላይ ውይ አሁን የምለ አይነት አሁን የማስረዳ አይነት ኤክስፒሪንስ ቢኖረው ደስ ይለኛል ግን ያ ብዙ ስራ ይጠይቃል እስቲል የሆነ ወይ የሆነ ቢሮ ሰው አሰልጥነ ከውጭ ያለ ወይ ጥበቃውን ትረሳለ ምናምን ምናም ሰው ያያ ስላለ ያንን ተምር ያለውም እመኛለው ግድ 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 እንግዲህ ቢ ፕራክቲስ አድርገ ደግሞ ከአንድ አመት በኋላ እንደዚህ አንተ ምን ልትል ነበር የሆነ ነገር ልትል ነበረ ስለ ዱባይ ከኢቨንቱ ውጭም ብዙ ነገሮች እኛ ሀገር መለወጥ እንዳለብ አንደርስታንድ ያደረጋሉ ብተው እኔ ራሴ መለወጥ እንዳለብኝ በጣም አንደርስታንድ ያደረጋሉ ምን ተማርክ እና ምን ምን ጎበየው መሰለ የእነሱ ቴክ ፍሪ ዞን አላቸው ቴክ ካምፓኒ ላይ በአንድ ሴት አፕ ማድረግ የሚችልበት በሳምንት ውስጥ ቴክ ካምፓኒን ሴት አፕ አድርገህ የውጭ ዜጋ ሆነ ማለት ነው ከዱባይ ድርጅትን መላ ሰርቪስ ማድረግ ትችላለን ላይክ ብዙ እንዳውም እዚህ ኢትዮጵያውያን የሆኑ ሰዎች ካለው የሬጉላተሪ ቻሌንጅ አንጻር ቢሮቸው ወደዛ ሙቭ ያደረጉ ሰዎች ለማየት ይችላለው እና አንዱ የእነሱ የሚገርም ያየሁት ኢዝ ኦፍ ዲንግ ቢዝነስ ለየትኛውም ሰው አንተ ብር ገንዘብ እስከምታመጣ እስከሆነ ድረስ ከለርህ እድሜህ ፆታህ ምናምን ማተር አያደርግም እና ያን ደግሞ በአጭር ጊዜ ውስጥ ይህን ሁሉ ራሱ ያብራራችልን አሁን ኢኖቬሽን ሀብ ነበር ያብራራችልን የአብራራችልን ሀገር ዜጋ ናት ግን ዘወይ ሺ ኦንስ ያንን ካምፕኒ በጣም የሚገርብ ነበረ ያንን ኤስ ናየን የአማዞን ዌብ ሰርቪስስ የአፍሪካ እና የሚድል ስት ሄድኳርተሩን ማየን እዛም የሚያብራሩትን ሰዎች ከናይጄሪያ ከሌላ ሀገሮች ናቸው ነውኢትዮጵያውያን የለም እና ባይ ምናምን ደስ ይለኝ ነበረ ያንንም ከዛ ሌለኛው በጣም የሚገርመኝ ያየሁት ያልኩ በአለማችን ላይ ትልቁ ህንፃ ያለው ዱባይ ነው 4 149 በላይ ፎቅ አለው ከዛ ሌሎቹ ሌሎች አየር ጸባይ ቼክ ምናምን የሆን ነገር አለው ወደላይ እና እና እዛ ያንን የመጨረሻው የዓለማችን ቶፕ የሚባል ቢልዲንግ 49 ቢሮ ላይ በአለም ላይ ያለው ሱ ብቻ ነው እና ቡርጅ እንግዲህ ብዙ ሰው የሄደው ይገበኛዋል 48 ላይ ነው መጎብኘት የምትችለው ከዛ በላይ መቆም ሳትችልም ና እዛ ቢሮ ላይ ያለው የኢትዮጵያዊ ነውሙሉ ሙሉ ፍሎሩን አክ ሰድ ህንፃው አነስ ያለ ፍሎር ነው ፍሎሩን የ149ኛው ቢሮ ኢትዮጵያዊ ካምፓኒ ነው እና እዛ ሂደን ነው አወር ሳወራን እንደዚህ ና በጣም ላይክ በየሞሉ ስትሄድ ሎው ሌቨል ላይ ነው የኢትዮጵያ ሰው የምታገኘው ዱባይ ወይም እቃ የሚወስድ ሰው ነው ወይም ሎው ሌቨል ላይ ነው የምታገኘው እንጂ ቅድም እንዳልኩ የኢንተርናሽናል ካምፓኒዎች ቢሮ ላይ ያው እኛ ማናቃቸው የተለያዩ ሰዎች ሊኖሩ ይችላሉ አትሊስት እኛ እኔ በነበረኛ ኤክስፖር ግን አታይም ግን ያንን ቶፕ ላይ ደግሞ ያ ሰው ስታይ በቃ የሆነ የሚገርም ፖዘቲቭ ስሜት ይሰጣል ኖርማሊ እዚህ እናዛ ነው ቢዝነሶችን ራን የሚያደርገው ሳምሃው ኢትዮጵያ የሆነህ ራሱ ኢትዮጵያ ብቻ አፍሪካ ብቻ ሰርቪስ ማድረግ ሳይሆን ቢ ሳሜር ሆርካርተር አርገ ዱባይ ላይ ቢሮ አድርገህ ራሱ ግን ሙሉ አፍሪካን እና ሙሉ አለምን ሰርቪስ ማድረግ ትችላለን እነሱ ያንን አመቺ ሁኔታ ነው የፈጠሩትና ለእኔም ከሆነ አይነት እይታ ሞር ሰፋ ያለ እይታ ሰጥቶኛል እና እንዲሁም ሪማይንድ እንዳደረግ ነው ያደረገኝ ሞር ማየት ሞር ትራቨል ማድረግ ምን ያክል ሆራይዘን እይታ ሊያሰፋው እንደሚችል ነው

ከባድ ነገር ነው ከስራ ጋር ከኛ አገር እንትን ጋርም ከባድ ነው ለሰዎች ትራቭል አርጉ ማለትም ደፍረ ከባድ ነው ግን ቢሆንና ብቻል ጥሩ ነገር ነው ብዬ አምናለሁ በተለይ ብዝነስ ላይ ላሉ ሰዎች ካልሆንና ካልተቻለ ደግሞ እኛ የሄድ ነውን ያው ሳንሰስት እንሰጣቸውአታስቡ እና ሌላ ምንድን ነው የጃፓን ጃፓን ያየውትና ብዙ አልቆየውም በእናት በቆዩ ደስ ይለኝ ነበር የኤክስፖን ቀን ብቻ ነው ያሳለፍኩት ለ16 ሰዓት ጂ ስ ብዬ አንድ ሁለት ቀን እንትን ብዬ ነበር አንድ ሚዚየም ሄጄ ነበረ አክ እና እሱ በጣም የሆነ የዲጂታል አርት ሚዚየም ነው የሚገርም ነው ላይ ላስረዳው አልችልም ቪዲዮም እኔ በቂ ያለኝ ለማሳየት ግን የሆነ ኢማጂኔሽንን የሚያሰፋ አይነት አርት ጋለሪ ነው በጣም የሚገርም ነው እኔ ጀነራሊ ዲጂታል አርት አርት በጣም ነበር የወደድኩት ስለ ኒንጃ ብዙን ማስረዳት አልችልም ግን በጣም የሆነ የክሬቲቪቲ በጣም ሰፋ አርጌ እንዳስብ እንዴት ነው የሰሩት ብለ የሚለውን ሳስብ በጣም የሚገርም ነው ስሙ ጠፋብኝ ላብ ቲም ነው የሚባለው ቲም ላብ ነው የሚባለው ጃፓን ከሄዳችሁ የምትሄዱ ሰዎች ካላችሁ ጎብኙት ይህንን ይመስል ነበረ ትሪፔ አንተ የምትጨምረው ነገር አለ ምንም ጨምረው ላይ ቲንክ በእኔ ጉዞ ላይ ዱባይ በነበርን እንደ ኢትዮጵያ እንደ አገር ስለሄድን የተለያዩ ካምፓኒ ሶሽኖች መንግስት ስታርትፖች ምናምን በዛ ፕሮስ ስለነበሩ ሰዎች በጣም አመስገን እንፈልጋለሁ አመሰግናለሁ